ወደ ምሽቱ የስፖርት ዘገባ እናልፋለን። ከዘገባዎቹ ጋር ዮናስ ተሾመ ነኝ። ኢትዮጵያ እግር ኳስ ፌዴሬሽን ፖርቹጋላዊውን ማሪያኖ ባሬቶን የዋሊያዎቹ ዋና አሰልጣኝ አድርጎ ሾመ። የሁለት ዓመት ኮንትራትም ተፈራርሟል። የህዝቡን ጥያቄ መልስ ለመስጠት ነው ወደዚህ የመጣሁት ብሏል አሰልጣኝ ባሬቶን። ሰላማዊ ደጀን ተጨማሪ ዘገባ አላት። ሚስተር ማሪያኖ ባሬቶን ከዛሬ ጀምሮ ከሜይ አንድ ጀምሮ ናችን የኢትዮጵያ እግር ኳስ ብሔራዊ ቡድን ዋና አሰልጣኝ ሆነው የመረጥናቸው ሆነን ለማሳወቅ ነው። ለወራት የቆየው የኢትዮጵያ ወንዶች የእግር ኳስ ቡድን ዋሊያዎቹ አሰልጣኝ ዛሬ ይፋ ሆኗል። ፖርቹጋላዊውን ማሪያኖ ባሬቶን በመሾም ዛሬ በኤሊሊ ሆቴል የእግር ኳስ ፌዴሬሽን በሰጠው መግለጫ ባሬቶ የሁለት ዓመት የኮንትራት ጊዜ እንደሚኖራቸው ተገልጿል። የፊርማ ስነ ስርዓትም ተካሂዷል። 5 ቁጥር ማሊያ ተበርክቶላቸዋል። ላሰልጣኙ የ18000 አሜሪካን ዶላር የወር ደመወዝ ተበጅቶላቸዋል። ከታክስ ውጪ የቤት የመኪናና ሌሎች ጥቅማጥቅሞች በኢትዮጵያ እግር ኳስ ፌዴሬሽን በተጨማሪ የሚሸፈን ነው። የፊርማ ክፍያ ባሰልጣኙ በኩል የተጠየቀ ቢሆንም ፌዴሬሽኑ ምንም ክፍያ ባለመክፈል ድርድሩን ማጠናቀቁን ገልጿል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ጁነዲን ባሻ የስልጣን ክህሎትን ለማሸጋገር ምክትሎቻቸውን ከኢትዮጵያ እንዲሆኑ ስምምነት ላይ መደረሱን ተናግረዋል። ፕሬዝዳንቱ ዘላቂ ውጤት ለማምጣት የሚሰራ ሰልጣኝ መርጠናል ብለዋል። የኢትዮጵያ እግር ኳስ ያሰለጣጠን ስርዓት ውስጥ ስር ነቀል ለውጥ የሚያመጣና በወጣቶች ላይ የተመሰረተ ዘላቂ ውጤት ወን ለማድረግ የሚያስችል ምቹ ሁኔታ ለመፍጠር ነው። ፖርቹጋላዊ አሰልጣኝ ማሪያኖ ባሬቶ በኢትዮጵያ ያለውን የእግር ኳስ መነቃቃትና የነበረውን የዓለም ዋንጫ ጉዞ አውቃለሁ። ውጤቱን የተሻለ ለማድረግ ነው ወደዚህ የመጣሁት የሚል አስተያየት ሰጥቷል። It's an honor to be here in Ethiopia. This is my second day in this wonderful country. እዚህ በመገኘቴ ደስተኛ ነኝ። ከመጣሁ ሁለተኛ ቀኔ ነው። በጣም አስደሳች ነች ኢትዮጵያ። ደስ የሚልና ሰላማዊ ህዝብ አይቻለሁ። እግር ኳስ እንዴት እንደሚወዱ ለማወቅ ችያለሁ። እዚህ የመጣሁት የነበረውን ጥሩ የእግር ኳስ መንፈስ ለማስቀጠል ነው። አብረን በመስራት ውጤታማ እንደምንሆን ተስፋ አለኝ። የአዲሱ የዋሊያዎቹ አሰልጣኝ ማሪያኖ ባሬቶን ቤተሰቦቻቸውን ይዘው በአዲስ አበባ እንደሚኖሩ ታውቋል። ከስምንት ቀናት በኋላም ግንቦት አንድ በፈረንጆቹ በይፋ ስራቸውን ይጀምራሉ። Peaceful is your country and your people and how much they love football. And for me it's a pleasure to be and make part of a project of Ethiopian